የመጀመሪያው ኤግዛምፕል ኢፍ ዘ ሬዲስ ኦፍ ኤ ሰርክል ኢዝ ኢንክሪዚንግ አት ዘ ሬት ኦፍ 1.5 ሴንቲሜትር ፐር ሰከንድ ተብለናል ማለት ነው ፋይን ዘ ሬት አት ዊች ኤ ራይዝ ኢንክሪዚንግ አት ኢንስታንስ ዌን ዘ ዲያሜትር ኢዝ 12 ሴንቲሜትር መጀመሪያ ጥያቄውን ለመረዳት ሞክሩ የሰርክሉ ሬዲስ በዚህ ክሬት እየጨመረ ነው ሬዲሱ እየጨመረ ነው 1.5 ሴንቲሜትር ፐር ሰከንድ እየጨመረ ነው የሰርክሉ ሬዲስ ማለት ነው ሶ አሁን ስለ ሰርክል እየተወራ ነው የሰርክሉን ሬዴስ ተነግሯቸዋል ስለዚህ አሁን ምንድን የሚለውን መገመት አለባቸው ይ ጊቭናችሁ ምንድ የተሰጠ የሚለውን ማወቅ አለባችሁ ማለት ነው አንድ ብሎ ሴንቲሜትር ፐር ሰከንድ ነው የሚለው ሴንቲሜትር ሲል ሬዲስ ነው ማለት ነው የሚገልጽላቸ ስለዚህ ጊቭኔ ዲአር ፐር ዲቲ እንደሆነ ምን አረጋለሁ ማለት ነው ገምታለሁ ያው ሴንቲሜትር የሚለው ሬዲሱ ነው እንትኑ ደግሞ ያው ሰከንድ ስለሆነ ታይም እሺ ስለዚህ ዲአር ባይዲቲ ጊቭን ነው ማለት ነው ጊቭን ስታወጡ ግዴታ እንደዚህ እንትኖችን ማውጣት ስላለባችሁ ነው የተጠየቁት ደግሞ ፋይን ዘ ሬት አትዊች ኤሪያ ኤሪያው ኢንክሪዝ የሚያደርግበትን ሬት ነው የተጠየቃችሁት ኤሪያው ኢንክሪዝ የሚያደርግበትን ሬት ሲሆን ደግሞ ምን ይሆናል ዲኤ ፐር ነው ማለት ነው የተጠየቃችሁት ዲያሜትሩ ይሄን ያክል ሲሆን ተብላቸዋል ዲያሜትሩ 12 ሴንቲሜትር ሲሆን ማለት ሬዲሱ ስንት ነው ማለት ነው ሬዲሳቹ ኢዚኳልስ ቱ 6 ሴንቲሜትር ነው ማለት ነው ያው ጊቭኖቹን ማውጣት ግዴታ ስላለባችሁ ነው አሁን እናንተ እዚህ ጋር ስለ ሰርክል ላይ ያለው የሰርክል ኤሪያ ተብላችኋል የሰርክል ኤሪያ ፎርሙላ አይሰጣችሁም ስለዚህ እናንተ ኤሪያ የሚለው ማወቅ አለባችሁ ቮሊም ኦፍ ኮን ምናምን እነዚህ ሸምድዱ እሺ እንደዚህ ላይ ነው ላይ የሚመጡ ጥያቄዎች ብዙ ጊዜ እንደዚህ ናቸው ወይ የሰርክል ኤሪያ ሊሆን ይችላል ወይም ደግሞ ሊሆን ይችላል ምናምን እንትኖች ማለት ነው እና እነዚህ እነዚህን ስለሚችል ማለት ነው

ባይ ዲቲ እናደረጋለን ማለት ነው አሁን ዚጋ በዲቲ ስታደርጉ ይሄ ለር ይችኛየቱን ፓርት ይሄ ቲ የሚለው ቼንጁ ውስጥ ላይ ቲ የሚል ቫሪያብል እስከሌለ ድረስ ደርፌት ማድረግ አይችልም ለምሳሌ ኤክስ ስኩዌር እንደ ደርፌት አድርጉልኝ ስላችሁ ዲ ባይ ዲ ኤክስ ስለምታደርጉ ነው ቀጥታ ቱ ኤክስ ብላችሁ የምትመልሱት ግን በዋይ ብላችሁስ ዲ ባይ ዋይ ብላችሁስ እዚህ ውስጥ ዋይ የሚባል ቫሪያብል ከሌለ ኮንስታንት ነው ማለት ነው ደርቤት አይደረግም ማለት ነው የዛኒ ምን እንጠቀማለን ቼን ሩልን እንጠቀማለን ማለት ነው ቼን ሩል ምን ማለት ነው ለምሳሌ ዲ ኦፍ ኤክስ በዲኬ ደሪቬት አርጉልኝ ካልኳችሁ ይሄ ቢጮ ብዙ ይነፍ ካልኳችሁ ይሄ ኤክስ ነው ቫሪያብሉ ደሪቬት እንዲደረግ የተፈለገው ደግሞ በኬ ቫሪያብል ነው ዲፈረንሺየት እንዲሆን የተፈለገው ስለዚህ ኬ የሚባል ቫሪያብል የለም ምንድነው ማድረገው በዚህን ጊዜ ቼን ሩል አፕላይ ምንድን ነው ቼን ሩል ማለት ዲ ኦፍ ባይ እዚ ጋ ባለው ቫሪያብል ዲኤክስ ታደረጉትና ሲባዛ ብላችሁ ዲኤክስ ባይ ዲኬ ታደርጋላችሁ ማለት ነው ዘን ይሄ ዲኤክስ እና ይሄ ዲኤክስ ቢጣፋ ዲ ባይ ዲኬ ነው ልዩነት የለውም በሚለው ማለት ነው ስለዚህ አሁን በኤክስ ደሪቬት መደረግ ስለሚችል ደሪቬት እናደርጋለን ማለት ነው ይሄ ቼን ሩል ይባላል ይሄ ከገባችሁ በዚህ መሰረት አሁን ይችንም ሶልቭ ስናደርጋት ምን ይሆናል ማለት ነው ይሄ ማለት ዲቲ ነው አይደል ውስጥ ላይ ያለው ቫሪያብል ደግሞ ቼንጅ የሚያደርገው አሁን ኢንክሪዝ እያደረግ ያለው ምንሆ ሬዲስ ነው አይደል ቼንጅ የሚያደርገው አሩ ነው ማለት ነው ስለዚህ በአር ምን አደረጓለሁ ማለት ነው ዲፈረንሽት አደርጓለሁ ዲ ኦፍ ፓይ አር ስኩዌርን በማን በዲ አር ሲባዛ ብላችሁ ግን ቺን ዲ አር ባይ ቺኛቱ መመለስ አለባት በዲ ቲ ኖርማሊ አሁን ይህንም እንትኑ ብታጣፉት በቀይ ላርገውና ን እንዲ አርን በዲ አር ብታጣፉት ምን ይሆናል ዲ ባይ ዲቲ ነው የሚሆነው ከዚህ ጋር ተመሳሳይ ነው ምንም ልዩነት የለውም ለዛ ነው ይሄ ቼን ሩል የተባለው ማለት ነው ሱ አሁን ምን እናደረጓለን ማለት ነው ይችኛይቱን ፓርት ዲ ዲአራችን ምን መሆን ትችላለች ማለት ነው ይሄ ነገር ደሪቬት መሆን ይችላል ማለት ነው ምክንያቱም ፓየር ስኩዌርን በአር ነው ደሪቬት አርጎ ይተባል ስለዚህ አር የሚባል ቫሪያብል ውስጥ ላይ ካለ ችግር የለውም ደሪቬት መሆን ይችላል ሶ የዚህ ደሪቬቲቭ ምን ይሆናል ማለት ነው ቱ ፓይ አር ይሆናል ማለት ነው ሲባዛ ግን ዲአር ባይ ቲ አለው ማለት ነው ሶ የተጠየቅ መልሳችን ይሄ ይሆናል ማለት ነው ስለዚህ ምን ይሆናል ይሄ ዲ ኤሪያ ፐር ዲቲያችን ቼንጅ የሚያደርገው

ኤክስ ስኩዌር ተብለናል እያንዳንዱን ነገር ልብ ብላችሁ ማየት አለባቸው እዚህ ጋር በተሬቶፍ እንትን ላይ ምናምን አፕሊኬሽን ላይ በሚሆንበት ጊዜ ጥያቄውን እስከምትረዱት ድረስ በደንብ ማንበብ አለባችሁ ኦብጀክቱ ሙቭ የሚያደርገው በፓዙ ላይ በዚህ ኢኩዌሽን ነው ኢፍ ዘ ኤክስ ኮኦርዲኔት ኦፍ ዘ ኦብጀክት ኢዝ ኢንክሪዚንግ አት ዘ ሬት ኦፍ ቱ ፊት ፐር ሚኒት ተብለናል የኤክሳችን ኤክስ ኮኦርዲኔቱ ማለት ነው ኤክስ ኤክስ ቢኖረን ስሪ ኤክስ ስኩዌር የሚለው ነገር ምንድነው ማለት ነው እንትናችሁ የሆነ የሆነ እንትን ነገር ነው እንደዚህ ያው ዋይ ዋይ ኤክስ ስኩር እንደማለት ማለት ነው ፓራቦሊክ ነገር ነው እንበለው ግን ኤክስ ኮርዲኔታችን ምን የሚያደገው ይ ኢንክሪዝ የሚያደገው በዚህ ሬት ነው ስለዚህ አሁን እዚጋ ፊት ፐር ሚኒት ነው የተሰጠን ስለዚህ ማን ነው የተሰጠኝ ማለት ነው ዲኤክስ ባይ ዲቲ ተሰጥቶኛል ማለት ነው ዲኤክስ ባይ ኤክስ ኮርዲኔቱ ተብለ ያለዋል ክሱ ነው ማለት ነው ስለዚህ ዲኤክስ ባይ ዲቲ ቱ ፊት ፐር ሚኒት ተብልናል ስለዚህ ቱ ተሰጥቶኛል ማለት ነው ዲኤክስ ባይ ዲቲ

ዚኳልስቱ ዲኦፍ ስስ በማን በዲቲ ይሆናል ማለት ነው ከዛ በኋላ በዲበቲ ዲንት ማድግ ማለትነው ዲንት ስታደረጉት ይሄንኛው ፓርት አሁንልልክእንደቅድሞች አን ይነትነገነውርት ውስጥ ላይ ያለው ው የውብደማድግ ይቻልምለየምንናጋለንማለነእንቅድ ንጠቀማለንማምን ል ማለነው ዲፍ በዋይ ይሆነና ሲባዛ dy by dt ይኖረዋል ማለት ነው d of ብላችሁ ስሪ y በዚህ ደርቤት ይታረጉታላችሁ ማለት ነው ኦኬ is እዚህ ጋር የሚል variable ነው ያለው ውስጥ ላይ ግን ኤክስ square ነው ያለው ስለዚህ chain እንጠቀማለን d of x square በማነው ነው ደርብ ይተምናልገው በ dx ሲባዛብ si dx by dt ጨምራለሁ ማለት ነው ነው የሚባለው ከዚህ በኋላ ምን ማለት ነው ይሄ y ነው የሚለው ውስጥም ላይ y የሚል variable አለ da. ሲምፕሊ 3 no

አስራ ሁለት ሲባዛ ዲኤክስ ባይ ዲቲ ባይ ዲቲ ቱ ፊት ፐር ሚኒት ሰጥቶኛል አይደል ቱ ፊት ሚኒት ሲባዛ ስሪዋ ኦቨር ስሪ ሲመጣ ኦቨር ስሪ ይመጣል ይሄ ኖርማ ፎር ያደርገዋል አራትና ሁለት ኢዚኳል ስምንት ይመጣልኛል ማለት ነው ቼክ ፊት አሰራሩ የእሱ አሰራር ትንሽ እንትን አላረግላችሁም እዚ ጋር ኤክስ ስኩዌር ብሎ ቀጥታ ስሪ ዋይን ይህንን ዲኤክስ ባይዲቲን ከየት አመጣ ብላችሁ ግራ እንዳትጋቡ ነው እኔ በዚህ መልኩ እንደዚህ ዘርዘር አድርጌ ማሳያችሁ ማለት ነው አንድርስታንድ ካላደረጋችሁት ደግማችሁ ቪዲዮን ይዩት ግን በጣም ክሊር ነገር ነው ካልገባችሁ በፍጹም እንዳታልፉት ይህ ፓርት በጣም ወሳኝ ስለሆነ ነው ይሄ እንትኑ ከገባችሁ ቤዚኩ ከገባችሁ አሁን የመጀመሪያውን ጥያቄ ና ይ ያቄ ምንደው ልዩነት ብዙ ልዩነት የለው ማረ ቤዚኩ ካልገባችሁ መጥፎ ነው ስለዚህ በደንብ እስኪገባችሁ እንትናልኩ መጀመሪያ ምንድ የተደረገው ይሄ ኢኩዌሽን ትሰጥቶኛል እስካሁን ምን ነበር የምናደርገው እንደዚህ የተለያዩ ነገሮች ሲንጠየቅ ቅድም ለምሳሌ ኤሪያውን ኢኩዌሽን ነበር ራሳችን ነው ኢኩዌሽን ላይ ነበር እኛ እንትን የምናደርገው አሁን ነው ማለት ነው ጊዜ አይሰጣችሁም ኢፍ ዘ ኤክስ የሚያደርግበት የተሰጠኝ ምንድን የሚለውን ማወቅ አለብኝ ግዴታ ኤክሱ ነው እየተባልኩ ከሆነ ነው ማለት ነው የሚለው ነው የተሰጠኝ ማለት ነው እሱን ሴፍ ታደርጋላችሁ? የኤክስ ቫሉም ተሰጥቷቸዋል እሱንም ሴፍ ታደረጋላችሁ የተጠየቃችሁት ደግሞ የዋይን ሬት ነው የተጠይቃችሁት ማለት ነው የዋይን ሬት ለመፈለግ ደግሞ ቀጥታ ኢኩዌሽን ሆን ሄዳችሁ ደሪቬት ታደረጋላችሁ አልኳችሁ ስሪ ዋይ ኢዚኳልስ ቱ ኤክስ ስኩዌር ይላል ቲ የሚባል ቫሪያብል ውስጥ ላይ ከሌለ ነው ብዬ እዚህ ጋር ያለው ቫሪያብል ኬ ከሆነ በዲ ኬ ታደርጋላችሁ። እዚህ ጋር ያለው ቫሪያብል ዋይ ከሆነ ዲ ዋይ ትሉና ራሱን ስሪ ዋይ ግን እዚህ ጋር የጨመራችሁትን ሲባዛ ብላችሁ ዲ ዋይ ፐር ዲቲ መጨመር እንዳትረሱ እቺን ካስታወሳችሁ በጣም ሲምብል ነው አሁን እዚህ ጋር ይሄ ዋይ ከሆነ ይሄም ዋይ ከሆነ ቀጥታ በምታቁጥ እስካሁን በተነጋገር ነው አላል ፓወር ሩል ምናምን ባል ነው በዛ መሰረት ኤክስ ስለተባለ ነው እንጂ ይሄ ዋይ ምናምን ልዩነት የለውም ቫሪያብል ቫሪያብል ነው ስለዚህ ስሪ ዋይ ኢንደርቬት ስናደርግ ስሪ ነው የሚሆነዋል ስሪ ኤክስ ኢንደርቤት አድርጉ ብላችሁ ስሪ ኤክስ ደርቤት ሲደረግ ስሪ እንደምትሉኝ

እኩል የሆኑ ትሪያንግል ይሄ እንትናችሁ ትሪያንግል ኢንክሪሲንግ ይሄ ሳይዱ ማለት ነው በሁለት ሴንቲሜትር ፐር ሰከንድ ምን እየሆነ ነው እየጨመረ ነው ሳይዱ ስለዚህ ምንደው ማለት ነው የተሰጠኝ ጊቪን ሳይዱን ኤስ ካልኩት ምንደው ማለት ነው ጊቪን ዲኤስ ባይ ፐር ሰከንድ ነው ለሚለው ባይ ዲቲ ነው ማለት ነው የተሰጠኝ ጊቪን ይህንን ማወቅ አለባችሁ ግዴታ ስለዚህ ምን ይሆናል ቱ ሴንቲሜትር ፐር ሰከንድ ተሰጥቶኛል ማለት ነው ዲኤስ ባይ ዲቲ ሳይዱ የሚጨምርበት ሬት ተሰጥቶኛል ማለት ነው አት ንስት ይን ሳይዱ ይሄን ያክል ሲሆን ሳይዱ አራት ሴንቲሜትር በሚሆንበት ጊዜ ተበላል ያለውን ሳይዱ ሲጨምር ይጨምልግ ነው ቱ ተነ ቲ ነው ነ ማለት ነው። ከቅድም ከሰርክሉ ጥያቄ ጋር ምንም ልዩነት የለውም ብቸኛው ልዩነት ይ የሰርክሉን ሽንር ስ ያልት የውን ደግሞ ተራል በሚሆንበት ጊዜ የኤሪያ የትሪያንግል ኦፍ ኤሪያው ምንድን ነው ፎርሙላው የሚለው ኢንተርምስ ኦፍ ኤስ ማለት ነው ኢንተርምስ ኦፍ ሳይዱ እሱን ማወቅ ነው ማለት ነው ሶ እሷን ፎርሙላ እንፈልጋለን ማለት ነው ፕሩፍ ተደርጎ የሚመጣ ነገር ነው እሱን እንትን እንትናርጉ እናንተ እንደዚህ የተለያዩ ጥያቄዎችን በመስራት እንትን ታደረጋላችሁ ኢኩላተራል በሚሆንበት ጊዜ ሩት ስሪ ኦቨር ፎር ታይምስ ኤስ ስኩዌር ነው የሚሆነው ኤሪያው ማለት ነው ስለዚህ አሁን እንደምታደርጉት ቀጥታ ዲ ኦፍ ኤሪያውን በታይም ደርቤት ማድረግ ማለት ነው በቃ በታይም ደርቤት እያደረጋችሁ መስራት ማለት ነው ስለዚህ ምን እናደርገዋለን አሁን ቀጥታ ይህንን ዲ ኦፍ ኤሪያውን በታይም ደርቬት እናደርገው በዲቲ ደርቤት እናደርገው በዲቲ ደርቬት ስናደርገው እዚ ጋ ይሄ ኤስ ስኩዌር ነው ኤስ የሚል ቫሪያብል ያለው እዚ ጋ ደግሞ ዲፈረንሽት እንዲሆን የተፈለገው ቲ የሚባል ቫሪያብል ነው ስለዚህ ማች እንዲያደርጉልኝ ምን አደረጋለሁ ቅድም ባልኳችሁ መሰረት ዲ ኦፍ ይህንን ሩስ ሪቨር ፎር የሚለውን ኮንስታንቱን ወደ ውጭ ለውጣውና ኤስ ስኩዌርን በማነው ደርቤት ማድረገው በዲኤስ ሲባዛትሉና ይህንን ዲኤስ ያላችሁትን መጨመር ዲኤስ ባይ ዲቲ ይሆናል ማለት ነው

ኤሳቹ አራት ሴንቲሜትር ሲሆኑ የተባልነው አራትን ሰብስቲትዊት ሲባዛ ዲስ ተብለናል ሁለት ሁለት አንድ ላይ ይሄ አራት አራት ሁለት አራት ይመጣል ማለት ነው ፎር ስሪ ያው ኤሪያ ስለሆነ ሴንቲሜትር ይሆናል ነው ግልጽ ተስፋ አድርጋለሁ ግን አሁን ካላወቃችሁ ችግር ነው ፎርሙላዎቹን መነሻችሁ ነው ሊሆን ይችላል ማለት ነው አሁን ኤሪያ ማወቅ አለብኝ ማለት ነው እሱን ካላወኩኝ ይህን ጥያቄ መስራት አልችልም ኤሪያ ኦፍ እንትኑንም ቀደም ሰርክሉንም ካላወቅኩኝ ይህን ጥያቄ መስራት አልችልም ስለዚህ እነዚህ ነገሮች እንትን ግዴታ ይሆናል ያለው ነገር ግን ኮመን እንደምታዩት ተመሳሳይ ነገር አለው አራተኛውን ኤግዛምፕል ልስራላችሁ ቢንግ ሴንቲሜትር አሁን ምን እንደሆነ መገመት አለብኝ በቃ ሜትር ኤር ኢዝ ቢንግ ፓምፕድ ኢንቱ ስፌሪካል ባሎን አዘሬት ኦፍ ተብዬ ፎር ሴንቲሜትር ኪ ፐር ሚኒት ከተባልኩኝ ምን እንደተሰጠኝ ያውቃለሁ ማለት ነው ዲቪ ፐር ዲቲ እንደተሰጠኝ አውቃለሁ ማለት ነው ኦኬ ይህንን ስንት ነው አራት ነው ርሚ ነው አራት ሴንቲሜትር ኪ ፐር ሚኒት ፋይን ዘ ኦፍ ቼንጅ ኦፍ ሬዲስ ን ሬዲሱ ሁለት ሴንቲሜትር በሚሆንበት ጊዜ ሬዲሳችሁ ሁለት ሴንቲሜትር በሚሆንበት ጊዜ ይህንን ሬት ኦፍ ቼንጅ ኦፍ የሬዲሱን ሬት ኦፍ ቼንጅ ነው ፈልጉ የተባላችሁት ምን ማለት ነው አሁን የተጠየቃችሁ አር ባይ ዲቲ ነው ማለት ነው ሲምፕሊ የተጠየቀ ነው ሶ ዲአር ባይ ዲቲን እንዴት አድርገን ካልኩሌት እናደርጋለን ስለዚህ መጀመሪያ ምን እንደሆነ ይሄ የስፌርን እንት ነው ማውቀላችሁ አሁን የስፌርን ቮሊዩም ግን እንዴት ታውቃላችሁ የስፌርን ቮሊዩም ካወቃችሁ በኋላ ነው እሱን ዴሪቬት መታረጉት ፐር ታይም ወይም ደግሞ ይሄንን ሬቱን የምትፈልጉት ማለት ነው ስለዚህ ግዴታውን ምን ማወቅ አለብኝ የስፌርን ቮሊዩም ማወቃለብኝ ማለት ነው ይሄንን ካላወቅኩኝ አሁንም ምን መስራት አልችልም ይህንን ጥያቄ መስራት አልችልም የስፌርን ቮሊም ደግሞ እንትን ሳደረገው ጎግል ስናደርገው እናንተ መሸምደር ግድ ነው ተፈታኝ ስሆናችሁ ቮሊም ኢዚኳልስቱ ፎር ኦቨር ስሪ ፓይ አር ኪዩብ ይላል አር ኪዩባ እሺ ከዚህ በኋላ ምንደ ይህንን ፎርሙላ ካወኩኝ ዲቪ ባይ ቅድም እንደነገር ይህንን ቀጥታ ዲ ኦፍ ባይ ዲቲ ነው የምናደርገው ስለዚህ ይህንን በዲቲ ፐርታይም ዲፈረንሽት አደርገዋለሁ ማለት ነው ፐርታይም ዲፈረንሽት በማድረግበት ጊዜ

ዲአራቹ በዲአር ቢጣፋ ዲ ባይ ዲቲ ነው ልዩነት የለውም ማለት ነው ኦኬ አሁን እዚህ ጋር ዲቪ ባይ ዲቲ ቢየነ ይዘ እሱ እንዳትረሱ እሺ ሶ ምን ይሆናል ማለት ነው እዚህ ጋር ቦታ ይን ነው እሺ ባይ ዲቲ ምን ሆነልኝ ማለት ነው ቪ ባይ ዲቲ ኢኩዋል ቱ ምን ሆነ ማለት ነው ይሄንን ዴሪቬት አድርጓለሁ ዴሪቬት ስናደረገው ፓየር ኪዩብ ነው አይደል በዲአር ዴሪቬት ሲደረግ ልክ ኤክስ ኪዩብን በዴሪቬት እንደምታርጉት ማለት ነው ይሄ እንትኑ ከተመሳሰለ ያው ደሪቬቲቭ ልክ እንደተማራችሁት ነው በፓወር ሩል መሰረት 3 ፓይ አር ስኩዌር ይመጣላ 3 በ3 ምን ይሆናል ማለት ነው ፎር ፓይ አር ስኩዌር ሲባዛ ዲ አር ባይ ዲ ቲ ይሆናል ማለት ነው ከዚህ በኋላ ዲ ቪ ባይ ዲ ቲ ጊቭን ነው ሬዴሱም ጊቭን ነው ዲ አር ባይ ዲ ቲን ማለት ነው ይህ አይደለም ቁም ነገሩ መጀመሪያ ስትነሱ ነው እሺ ቁም ነገሩ ልትገምላችሁ ኤሪስቢንግ ኢዝ ፓምፕድ ኢንቱ ስፌሪካል ባሎን ኣት ዘሪት ኦፍ ፎር ሴንቲሜትር ኪዩብ ፐር ሚኒት ተብለናል ፎር ሴንቲሜትር ኪዩብ ፐር ሚኒት ከሚለው ላይ ምን ተረዳዊ ዲቪ ባይ ዲቲ እንደተሰጠኝ ተረዳሁኝ ማለት ነው ሶ ፋይን ዘሬት ት ዘሬት ኦፍ ቼንጅ ሬዲሱን የሬዲሱን ሬት ነው ሬዲሱ ሁለት ሴንቲሜትር ሲሆን ተባልኩኝ መጀመሪያ ምንድሮ ማድረገው ይሄ የስፌርን ቮሊዩም ፈለኩኝ የስፌር ቮሊዩም ኢዚኳልስቱ ፎር ኦቨር ስሪ ፓይ አኪ ተባል ናል ቀጥታምንደማገው ቲ ይሄንንም ልክ ንደዘው ዲቲ ከዚህ በኋላ ምንድናው ያደርኩት ዲቪ ዲቲ ዚኳልሱ ምን ይሆናል ማለት ነው ይህንን ፓርት ደሪፍ የተደርገው ንሩልን ፕላ ያልኩኝ ንሩል በሚሆንበት ጊዜ ዲ ኦፍ ብዬ በዲአር ፈንክሽኑን ከዛ በኋላ ግን እዚጋር ዲአር ስላልኩኝ አ ጨመርኩበት ማለትነግንሩል ነው ብያችኋለሁ ሶ አሁን በዲአር ይህንን ደሪቬት ማድረግ ይቻላል ልክ ምን ማለት እንደማለት መሰላችሁ ፎር ኦቨር ስሪ ፓይ ኤክስ ስኩር ደሪቬት አርጉ ብላችሁ ወይም ኤክስ ይህንን ኤክስ ኪዩብን ነው ደሪቬት የምታደርጉት ፎር ፓይ ኮንስታንት ነው ስለዚህ ኤክስ በፓወር ሩል ደሪቬት ስታረጉት ምን ይላል ስሪ ይመጣላ አሁንም ተመሳሳይ ነው ይሄ ደሪቬት የሚያደርግላችሁ ይሄ ዲፈረንሽት የምታደርጉበት ቫሪያብል ውስጥ ላይ ካለ እሱም ብቻ ነው ደርቤት የምታደርጉት ማለት ነው ሶ በዚህ መሰረት ምን ይሆናል ማለት ነው ደርቤት ስናደርገው ችኛይቱ ፓርት ውስጥ ላይ ያለችው ፓርት ስሪ በሶስት ይጣፋል ምክንያቱም ያው ፓወር ሩል ነው እና ማለት ነው ስለዚህ ምን ይሆናል ማለት ነው ሶስት በሶስት ይጣፋ ፎር ፓይ አር ስኩር ይሆንላቸዋል ማለት ነው ከዛ በኋላ ዲአር ባይ ዲቲ የሚል ነገር አለው ማለት ነው ስለዚህ መጨረሻ ላይ ቦታ ይጥፋና መጨረሻ ላይ መልሴ ምን ይሆንልኛል ማለት ነው እዚጋ መልሴ መጨረሻ ላይ ዲቪ ባ ዲቲ ዚኳልስቱ የምንነበር ይመጣለኝ አጣፍው ፓይ ፎ ፎ ፓ አስታስ ከዚህ በኋላ ዲአ ዲቲ ጠይኩታል ስለዚ ዲአ ዲቲምን ማለትነውዲአዲቲ ዚኳልስቱ ንል ይን ፓር ወለሲ ማካፈል ኖማ ዲቪ ዲቲ ጊ ነውል ይ አራት ተሰቶኛል ስለዚህ ፎ ርይ ፎ ማለት ነው ነው ፎ ለዚኛው ማካፈል ስለዚህ ምን ይሆናል 4 ኦቨር ፎር ፓይ አር ይሆናል ማለት ነው አራት በአራት ይጣፋና ምን ይሆናል ማለት ነው ዋን ኦቨር ፓይ አር ፓያችን ነው አራችንም ጊቭን ነው እሱን ስኩዌር ታደርጉታላችሁ ሬዴስ ሁለት ነው ስለዚህ ፎር ይሆናል ሲደረግ በdr by ኦቨር እንደዚህ ነገር መልኩ ይሰራል ማለት ነው ሰ በዚህ መልኩ ይሰራል ማለት ነው እንትኑ ግልጽ እንደሆነላችሁ ተስፋ አደርጋለሁ አሰራሩ እዚህ ጋር ቴክስት ቡኩ በሚሰራበት ጊዜ በጣም ስለሚያሳጥረው ነው እኔ እንደዛ እያብረራውላችሁ ያለሁት ልክ እንደዚህ አሁን ተሰጥቷቸኋል አይደል ቮሊሙን ከእንትን ካለ በኋላ ይው ደሪቬት አደረገው ይህንንም ፓርት ደሪቬት አደረገው ደሪቬት ሲያደርገው ግን ቀጥታ ይቺ እንዲያርድ ባይዲቲንግ ከየት አመጣ ብላችሁ ብዙ ተማሪዎች ግራ ትገባላችሁና እሷን ነገር ነው እንትን እያልኩላችሁ ያለሁት

ዲስፕሌስመንቱ በታይም ንትን ትሰቱኛል ማለት ነው ዘን ቬሎሲቲ ከተጠይቃችሁ ዲስፕሌስመንት ከተሰቷችሁ ቬሎሲቲ ከተጠይቃችሁ እንደምታደረጉት ይሄ ፊዚክስ ላይ ተምረናል አይደል ዲስፕሌስመንት ሰቶን ቬሎሲቲ ከተጠየቀን ዲስፕሌስመንቱን ደሪቬት ማድረግ ማለት ነው ሶ ዲኤስ ባይ ዲቲ ይሆናል ማለት ነው ስለዚህ ዲኤስ ባይ ዲቲ በሚሆንበት ጊዜ ቀጥታ ይሄንን ነው ደሪቬት የምናደርገው ደሪቬት ሲደረግ በዲቲ ቲ የሚል ቫሪያብል ስለሆነ ማለት ነው ችግር የለውም ማለት ነው ሶ ቲ ኪዩብ ሲሆን ስሪ ቲ ስኩዌር ማይነስ ነው አቀጣዩ ስድስት ቲ ፕላስ አምስት ከዛ በኋላ ታይም እንትን ተሰጥቶኛል አት ኤኒ ታይም ነው የሚለው ስለዚህ ኢን ኦፍ ታይም ነው የምትገልጹት ማለት ነው ይሄ መልሳችሁ ይሆናል ቬሎሲቲ አክሴለሬሽን ሲሆን ደግሞ ቬሎሲቲን እንደገና ደርቪት ማድረግ ማለት ነው በዚህ መልኩ ይሰራል ማለት ነው ልክ እንደዚህ ነገር ቀላልናችሁ እሺ ኦኬ ታይም ኦኬ ያው ታይም ከተሰጣችሁ አሁን እዚህ ጋር ሁለት ሰዓት ይላል አይደል ታይም ተሰጥቶናል

አሁን እዚህ ጋር የተሰጠኝ ምንድን ነው ማለት ነው ሴንቲሜትር ፐር ሴከንድ ተብለናል አይደል ስለ ሬዴስም ነው እያወራ ያለው ስለዚህ ዲአር ባይ እንደተሰጣችሁ አስቡ ፋይን ዘሬት ኢንክሪዚንግ በቃ የተለየ ነገር የለውም ቅድም ከሰራ ነው ስለዚህ ኤሪያ የሚለውን እንትን ትፈልጋላችሁ ሰርኩራል ተብለናል አይደል ሰርክል እንደሆነ ተነግሮናል በቃ ክብ ነው ሙቀት ሲያገኝ እንደዚህ እየጨመረ ነው ሬዴሱ ማለት ነው የሚጨምርበትም ደግሞ ሬሽዎ ሰጥቷቸዋል ይህ ከቅድሙ የተለየ ጥያቄ አይደለም እሺ ከመጀመሪያው ጥያቄ ምንም ቢላይ ነገር የለውም እናንተ ሞትኩራት ችን ጥያቄ በጣም ሲምፕል ጥያቄ ዘ ቮሊም ኦፍ ስፌር ኢንክሪዚንግ አት ኦፍ ይሄን ያክል ሴንቲሜትር ኪዩብ ፐር ሰከንድ ፋይን ዘ ሬት ኢንክሪዝ ምናምን ነው አሁን ዚጋ መጀመሪያ የመጀመሪያው ስራችሁ ቮሊም ኦፍ ስፌርን ትፈልጋላችሁ የስፌርን ቮሊም ከዛ በኋላ ያንን ምን ማድረግ ነው ዲ ቪ ባይ ዲ ቲ ማድረግ ማለት ነው አሁን ዚጋ የተሰጣችሁ ምንድነው የሚለውን ግን ማወቅ ግዴታችሁ ነው እሺ ሴንቲሜትር ኪዩብ ፐር ሰከንድ ይላል አይደል

ኤሪያ ማለት ለሬክታንግል ኤሪያ ኢዝ ኢኳልስ ቱ ምንድነው ሁለቱን ሳይድ ማባዛት አይደል ምን ይሆናል ማለት ነው ኤስ ስኩዌር ይሆናል ማለት ነው ኤሪያ በሚሆነው በግዜ የሳይዱ ይሄን ያክል ሲሆን 20 ሴንቲሜትር ሲሆን ምን ያክል ነው እንደተባለችው እንደው ምን ጠያቂውን ቀላልም ስለሆነ ልስራላችሁ ዲ ኤሪያ ባይ ዲቲ ታደርጋላችሁ አረጋላችሁ ኢዝ ኢኳልስ ኤስ ስኩዌርን በዲቲ ማድረግ ማለት ነው ሶ ዲ ባይ ዲ ስትሰሩ ዲ ኤስ ስኩዌር ባይ ዲቲ ይመጣባቸዋል?

ከሞላ ጎደል ያው ሁሉንም ጥያቄ እየነገርኳችሁ ኳችሁ ስለሆነ እየሰራ ሁላችሁ በሉት ኤማን ሁለት ሜትር ወቅስትኝ ፎርም ስፒድ ሜትር ፈርሚኒት ላምፕ ፎስ ስድስት ሜትር ሃይ ፋይን ዘሬት አትዊጅ ዘሊንግስ በጣም ቀላል ጥያቄ ነው ግን አንደርስታንድ ካላደረጋችሁ አሁንም ትንሽ ሊያም ይችላል ግን ሬት ኦፍ ቼንጅ ላይ ማለት ነው እንዴትም ተደርጎ ቢመጣ ጥያቄ እንዴትም ተደርጎ ቢመጣ አሁን ከሰራናቸው ኤግዛምፕሎች የተለየ ነገር የለውም ማወቅ ያለባችሁ ነገር የሆነ ፎርሙላ የሆነ ኢኩዌሽን ማለት ነው ግዴታ ያስፈልጋቸዋል ሊሰጣችሁም ይችላል ላይሰጣችሁም ይችላል ማለት ነው ግዴታ ኮንስትራክትም የምታደረጉ ትችላላችሁ ግን ደግሞ ልክ እንደዚህ የሚታወቁ የስፌር ምናምናም አች የተለያዩ ነገሮች ከሆኑ እነዛን እንት ማድረግ ትችላላችሁ ማለት ነው መሸምደድ አለባችሁ ለምሳሌ ኤሪ ኦፍ ሰርክል ቮሊም ኦፍ ምድነው ቅድም ስራ የነበረ ስፌር ምናምናም እነሱን ማወቅ ግዴታ ሊኖርባችሁ ይችላል ማለት ነው እና እስኪ እነዚህንም ጥያቄዎች ሁሉንም ሞክሯቸው የሚከብዳችሁን ጥያቄ እንትን በሉልኝ ጠይቁኝ ሰራላችኋለሁ ቀጣዩ ፓርት ደግሞ አፕሊኬሽን ኦፍ ደሪቬቲቭ ኢንቢዝነስ ኤንድ ኢኮኖሚክስ ይለናል ቢዝነስ እና ኢኮኖሚክስ ላይ ያሉትን አፕሊኬሽኖች ነው የምናየው ፕሮፊት ንሽን ፍ ካምፓኒ ባይ ከተሰጣችሁ በጣም ሲምፕል ነው ብያቸኋለሁ ኤክሳችሁ ይሄ ነው ተብለናል ምን ያክል ነው የሚያገኙት ፕሮፊቱ ኦፕቲማል ሴልስ ቮሊም እና አማውንት ኦፍ ፕሮፊቱን ይጠየቅ ነው ምንደ ምናደርገ አሁን እዚጋ ልክ ሚኒማይዜሽን እና ማክሲማይዜሽን ስንሰራ እንደነበረው አይነት ነገር ነው የምንሰራው ኤክስ ተብሎ እዚጋ ከተሰጣችሁ ቀጥታ እናንተ የምታደረጉት ምንድ ነው ተዋጡስ ኦኬ ምንደ ምናደረገው ደሪቬት እናደርገዋለን ማለት ነው ይህንን ነገር ክሪቲካል ትፈልጋላችሁ በጭሩ ማለት ነው ስለዚህ ፒኦፌክስ ተብሎ ኤክስ ማይነስ ዜሮ ነጥብ ዜሮ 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 አራት ዜሮ ነ አንድ ኤክስ ስኩዌር ተሰጥቶናል ስለዚህ ይሄ ፒ ነው ስለዚህ ኤክስ ነው የተሰጠኝ ፕሮፊቱ ማለት ነው ስለዚህ ማክሲመሙን እንፈልጋለን ማክሲመም ሊያገኙ የሚችሉትን ትርፍ ነው የምንፈልገው ማክሲመም ሊገኝ የሚችለውን ትርፍ እንዴት ነው የምናገኘው ደሪቬት ታደርጉና ቅድም ተባብለናል ደሪቬቲቭን ቅድም ሳይሆን ደሪቬቲቭን በምሰራበት ጊዜ ምን ብያችኋለሁ? ከሳይን ቻርት ሰርታችሁ ከፖቲቭ ወደ ኔጌቲቭ ቼንጅ የሚያደርገው ማክሲመሙ ሪሌቲቭ ማክሲመም ተባብለናል አ ስለዚህ ሚኒማይዜሽን እና ማክሲማይዜሽን በምትሰሩበት ጊዜ ማክሲመም ሊሆን የሚችለው ከፖቲቭ ወደ ኔጌቲቭ ቼንጅ ያደርገበት ፖል ነው

ከዚህ ሄደ ጋር ኢኩዌት ይሄ ክሮስ ሲያደርግ ኢዝ ማለት ነው በሌላው ቋንቋ ስለዚህ ኤክሳቹ ምን ይሆናል ማለት ነው ኤክስ ኦቨር 0 ነጥብ ኦ ኦ ማለት ነው ሲሆን ማለት ማለት ነው በሌላ ኤክስፕሬሽን ይሄ ማለት ኦቨር ቴን ማለት ነው ዋን ኦቨርቱ የሚለውን ይሄ ቴንዘ ፓወር ማይነስ ፋይፍ ወደ ላይ ብናወጣው ቴንዘ ፓወሩ ፖዚቲቭ ፋይፍ ይሆናል አይደል ዋን ኦቨር ማለት ዜሮ አምስት ነው ስለዚህ ኤክሳችን ምን ይሆናል ማለት ነው ዜሮ ነጥብ አምስት ማለት ፋይ ታይምስ ቴንዘ ፓወር አራት ማለት ነው አራት ዜሮ ያለው ምን ማለት ነው ሀምሳ ሺህ ማለት ነው ማለት አሁን ነው ብሩን ደግሞ ኔቱን ብሩን ደግሞ በምናሰላበት ጊዜ

ከ ኬ ከፍ ያለ ቁጥር ሲገባ ደግሞ 50 ኬ ላይ ዜሮ ስለሚሆን ሊኒየር ስለሆነ ኔጌቲቭ ይሆናል ማለት ነው ሶ ከፖዚቲቭ ወደ ኔጌቲቭ ሳይን ቼንጅ ያደረገው እዚህ ፖል ላይ ነው 50 ኬ ላይ ነው ሪሌቲቭ ማክሲመም እና ሪሌቲቭ ሚኒመም የሚለውን በደንብ አስተውሱ እሺ ከዛ በኋላ ቼንጅ ያደረገው ፖል ከፖዚቲቭ ወደ ኔጌቲቭ ከሆነ ቼንጅ ያደረገበት ፖሉ ማክሲመሙ ላይ ነው ማለት ነው ሪሌቲቭ ማክሲማም ነው ማለት ነው ስለዚህ ማክሲመሙ እንትኑ ፖይንታችን ይሄ እንትናቹ 50 ኪ ነው ማለት ነው ስለዚህ 50 ኪ ኮማ ፈንክሽኑ ላይ ስናስገባው

ኤክሳቹ ደግሞ ይሄ የተሸጡት ነው ወይም ደግሞ ፕሮዳክቶቹን ነው ሪፕሬዘንት ያደረገላችሁ ይሄ ማክሲመም ሬቪኒው ማክሲመም ገቢውን የፕሮዳክሽኑን ማለት ነው ፈልጉ ነው የተባል ነው ሶ አሁን እዚ ጋር ኢኩዌሽን እንደዚህ አይነት ኢኩዌሽኖችን ኖርማሊ ስትሰሩ እዚ ጋሁን ፒ ኦፍ ኤክስ ብዬ ስሰራ ስድስት ሲቀነስ ዋን ኦቨርቱ ኤክስ ብላችሁ አትስሩት ሪያሬንጅ አድርጉት እሺ ኮመን ሁለቱም ላይ ኤክስ ኤክስ ብትጨምሩበት ኤክስ ስኩር ይሆናላ ኖርማሊ ቢጣፉ ብላችሁ ስታስቡ ተመሳሳይ ስለሆኑ ችግር የለውም ኦቨር ኤክስ ኦቨርስ ኤክስ ብታደርጉ ልዩነት የለማ ስለዚህ ሪያሬንጅ ሬንጅ አርጉ ግዴታ እንትን ካለ እንትን ያደርግባቸዋል ማለት ደርቤት ስታደረጉ ስድስት ምን ኮንስታንት ነው ብላችሁ ዜሮ ልታደረጉት ነው እንደዛ ደግሞ አይሆንም ስድስት ሲቀነስ እያልኩ ነው አያወራ ያለውት ስለዚህ እንትን ሪያር ማድረግ እንዳትረሱ እንደዚህ ነት ጥያቄዎችን ከዚህ በኋላ ምን ይሆናል ማለት ነው ደርቤት ስናደርገው አሁን ማክሲመሙ ናደር የፈለግኩት ልክ እንደ እንትኑን ስሩት በቃ ሪሌቲቭ ማክሲመም እና ሪሌቲቭ ሚኒመም ተንች ሪሌቲቭ ሚኒመም ሚሊዮን ካልኩሌት እንደማድረግ ማለት ነው ሶ ፒ ኦፍ ኤክስ 0 ብዬ ሰራለሁ ደርቤስ ስናደርገው ስድስት ይቀነስ ኤክስ ይሆናል ማለት ነው ኢዝ ኢኳል ነው አሁን ፖል ነው ማለት ነው ስለዚህ ኤክሳችን ፖል ከሆነ ፓርት ፖላችን ከሆነ ስድስት ሲቀነስ ኤክስ ምን ይሆናል ያነሰ ቁጥር ሲገባ ያነሰ ቁጥር ለምሳሌ ማን አለ አምስት አለ አምስት ስታስገቡ ፖዚቲቭ ይመጣል ስድስት ላይ ዜሮ ከመጣ ከዛ በኋላ ኔጌቲቭ ነው የሚመጣው ከፖዚቲቭ ወደ ኔጌቲቭ ሳይንስ ቼንጅ ያደረገው ስድስት ላይ ነው ዊች ሚንስ ሲክስ ኮማ ኤፍ ወይም ደግሞ እዚጋ ፒ ኖርል ፒ ኦፍ ስድስት ማክሲመም ነው ማለት ነው ስለዚህ አሁን እዚጋ ጥያቄው ምንድ ነው የሚለን ካስታወሳችሁ ይሄ ኢኩዌሽናችሁ ፒ ዚኳልስቱ ብር ነው የሚልና ስለዚህ ፒ ኦፍ ኤክሳችሁ ብር ትልቁ ሪቪኒው ገቢያችሁ ይሆናል ማለት ነው ስለዚህ ፒ ኦፍ ኤክሳችን ማን ነበር ሲክስ ኤክስ ማይነስ ዋን ኦቨር ቱ ኤክስ ስኩዌር ይህን እንዳትጠቀሙ ቀጥታ ደርቤት ያደረግኩት ስስ ብዬ ሪያሬንጅ ያደረግኩት ፋንክሽን ላይ አይደል ስለዚህ ማስገባውም ባሉ ላይ ነው የሚሆነው ማለት ነው ስለዚህ ሪያሬንጅ ላይ ስታስገቡ የሚመጣላችሁ ብር ምን ይሆናል ማለት ነው ማክሲመም ትርፋችሁ ወይም ገቢያችሁ ሊሆን ይችላል ማለት ነው 18 ብር ይሆናል ሶስተኛው ጥያቄ ፕሮሞተርስ ኦፍ ኢንተርናሽናል ፈንራይዚንግ ኮንሰርት መስ ወክ ላይን ቢትዊን ካ ትርስ ኬንግ ሪካርድስ የያትር ማንሚሽን መግቢያ ብሩን 26 ብር ሲያደርገው አቬሬጅ አ00 ሰዎች ይገኛሉ ፎር ኤሪ ድሮፕ ኢምፕራይ ዋንበር አንድ ብር በቀነሱ ቁጥር ተጨማሪ ሀምሳ ከስተመሮችን ያገኛሉ ኢች ከስተመር ስፔንስ አንአቬሬጅ አራት ብር እያንዳንዱ ከስተመር ደግሞ በአቨሬጅ አራት ብር ያክል እዛ ኮንሴሽን ላይ በተለያዩ ወጪዎች ምን ያደርጋል ማለት ነው ያወጣል ተጨማሪ ገቢ ነው ማለት ነው ዋርች አድሚሽን ፕራይስ ሹድ ቢ የቲያትራቹ ይሄ አድሚሽኑ እንትኑ መመዝገቢያ ብሩ ምን ያክል ቢሆን ነው ማክሲመም ሪቪኑ ትልቅ ገቢ ሊያገኙ የሚችሉት ማለት ነው እነዚህ ፕሮሞተሮች ማለት ነው አሁን እዚህ ጋር መጀመሪያ ጥያቄውን ካልተረዳችሁት አሁንም ትንሽ አስቸጋሪ ነው የሚሆነው እንደዚህ ጥያቄዎችን ምንድነው የሚለው የሚለውም በደንብ መረዳት አለብን ምንድነው አሁን እዚህ ጋር እያለን ያለው 26 ብር ሲሆን ይሄ አድሚሽን እንትኑ ማለት ነው የአድሚሽን ፕራይሱ 26 ብር በሚሆንበት ጊዜ አንድ ሺህ ሰው ይገኛል ተብሎ ይታሰባል ማለት ነው ከ26 ብር ደግሞ አንድ ብር በቀነሰ ቁጥር መግቢያው ፕራይሱ አንድ ብር በቀነሰ ቁጥር ደግሞ ተጨማሪ ከአንድ በተጨማሪ 50 ሰዎችን ይጨምራል ነው እያለን ያለው እነዛ ደግሞ የሚገቡት ሰዎች ደግሞ እያንዳንዱ ያንዳንዱን ተውትና ኢናቬሬጅ አራት ብር ምን ያደረጋሉ ማለት ነው ሌላ ተጨማሪ ገቢ ያስገኛሉ ማለት ነው ሶ አሁን ይህንን በኢኩዌሽን መግለጽ አለብኝ መግቢያው 26 ብር ከሆነ 1000 ሰው ይገኛል ተብለናል አይደል ከ26 ደግሞ አንድ ብር ያክል ደግሞ ስትቀንሱ ማለት አንድ ብር ሳይሆን በእያንዳንድ ብሩ ስለዚህ 26 ማይነስ ስታደረጉ በ26 ብር ላይ 1000 ሰው ነው ይገኛል የተባለው 26 ማይነስ ኤክስ በምታደርጉበት ጊዜ ደግሞ ምን ያክል ሰው እንደገና ታገኛላችሁ 50 ኤክስ ያክል ሰው ተጨማሪ ታገኛላችሁ ማለት ነው እነዚህ ደግሞ የሚገቡት ሰዎች ደግሞ እነዚህ ሰዎች ደግሞ ምን ያክል ደግሞ ተጨማሪ ሌላ ገቢ ያስገኛሉ እነዚህ ሰዎች እነማን እነዚህ ፕላስ 50 ኤክስ ያልናቸው ሰዎች ደግሞ ምን ያክል ተጨማሪ ብር ያስገኙልናል ማለት ነው ተጨማሪ አራት ብር ያክል ያስገኙልናል ማለት ነው ከዚህ በኋላ ይህንን ኢኩዌሽን ካገኛችሁ በኋላ ማክሲመም ሊሆን የሚችለው እንትናቸው ነው ፈልጉ የተባል ነው ማክሲመም ሊያገኙ የሚችሉትን ገቢ ነው ፈልጉ የተባል ነው ማክሲመም ሊያገኙ የሚችሉትን ገቢ እንዴት እንፈልጋለን ይህንን ኢኩዌሽን መስራቱ ነው በጣም ከባዱ ነገር ከዚህ ጥያቄ ይህንን ኢኩዌሽን ከሰራችሁ በኋላ ማክሲመሙ መስራት ልክ እንደ ቅድሞቹ ሁለት ጥያቄዎች ነው አሁን ይህንን ጥያቄ ይህንን ጽሁፉን ወደዚህ ኢኩዌሽን መቀየር ነው በጣም ከባዱ ነገር እሱን መቀየር ካልቻላችሁ ትንሽ ይከብዳል ከዚህ በኋላ ያለው ነገር በጣም ሲምበል ነው ደርቤት አርጎ ማክሲመም መፈለግ ነው ኢኩዌሽን ነዋ አሁን እዚህ ጋር ለምሳሌ ስድስት ብር መግቢያው ሲሆን ቅናሽ የለም ማለት ነው ኤክሳችሁ ዜሮ ሆነ ማለት ነው ኤክሳችን ዜሮ ሆነ ማለት የሚኖሩትም አንድ ሺህ ሰዎች ብቻ ናቸው ማለት ነው ከአንድ ሺህ ሰዎች የሚገኘው ምን ያክል ነው እያንዳንዱ አንድ ሺህ ሰው አራት ሺህ ማለት አራት ብር ስለሚያደርግ ስለሚያደግ ኢናቬሬጅ አራት ሺህ ብር ያክል ተጨማሪ ገቢ ይገኛል ማለት ነው እዛ ውስጥ እንትን በሚሉበት ጊዜ ግን ደግሞ አንድ ብር ቢቀንስ ለምሳሌ 26 ሲቀነስ አንድ ብር ሲቀንስ ለምሳሌ 25 ብር ሲሆን አንድ ሺህ ሀምሳ ሰው ምን ይሆናል ማለት ነው ይመጣል ወይም ደግሞ አድሚሽን ፕራይስ እንትን የሚመጡት እንትኖቹ አቴንድ የሚያደረጉት ሰዎቹ አንድ ሺህ ሀምሳ ይሆናሉ ማለት ነው እነዚህ አንድ ሺህ ሀምሳዎቹ ደግሞ እያንዳንዳቸው ወይም ደግሞ ኢናቨሬጅ አራት ብር ያክል ተጨማሪ ገቢ ያስገኛሉ ኦኬ እየጨመረ ነው ማለት ነው ለምሳሌ አስር ብር ቢሆን መግቢያው አስር ብር ቢሆን ማለት ማለት ነው ስንት አስራ አምስት ብር ሲቀንስ ማለት ነው አይደል ኤክሳቸውን 15 ብር ቢሆን 26 ሲቀነስ 15 ሲሆን ማለት ነው እዚህ ጋር ምን ያደርጋል ማለት ነው 50 ሲባዛ በ16 እየሆነ ነው ማለት ነው ኦኬ እንትኑ እንጻጽሩት ይፈልኩኝ ነው እነዚህ ያክል ሰዎች ደግሞ አራት ብር እንትን ያደርጋሉና እየጨመረ ይሆናል ማለት ነው ብር በቀነሳችሁ ቁጥር ይጨምራል ግን ደግሞ ዝም ብሎ ስለቀነሰም ደግሞ አይጨምርም የሆነ ግን የሆነ ሊሚት አለው ማለት ነው ማክሲመም ሊሆን የሚችለው ምን ያክል ቅናሽ ቢደረግ ነው ወይም ደግሞ መግቢያው ይሄ አድሚሽን ፕራይሱ ስንት ብር ቢሆን ነው ስለዚህ ይህንን ለማወቅ ምንድነው አሁን ይህንን ፎርሙላ ማክሲመሙን ያው ስለሆነ ምን ማድረግ ነው ማክሲመሙን ለማወቅ ነው ስለ ይህንን እንበት ነው መጀመሪያ 26 ሲባዛ በ1 26 ኬ 26 ሲባዛ በ50 ካልኩሌተር ላይ ያስግዴታ እንት እንዳያደርገኝ ግን ምን አጨቃጭቀኝ እዚህ ጋር ይተሰራርል እንደዚህ ነገር መጥቶለታል 1 ሲደመር 50 ምናምናምና

ኤክስ ኢኳል አምስት ይሆናል ማለት ነው ኤክሳቹ አምስት የሚል ቫሉ ያገኘው ማለት ነው አሁን ነበር ቻርት እንሰራለን አምስት እዚህ ፖላችን ነው ነገር ነው ፖላችን ነው ከዛ በኋላ ደርቤት ስናደርግ ያገኘ ነው ማይነስ መቶ ነው አሁን እንየው ከአምሳ ያነሰ ቁጥር ለምሳሌ አስር እናስገባ እዚህ ጋር ስታስገቡ ማይነስ ነው ነው የሚመጣው እሺ ከ ያነሰ ማለት ዜሮም ሊሆን ይችላል አይደል ለምንድ ነው የጌት የመጣብኝ ያነሰ አስር ሳስገባ አስገባ ለምንድ ነው የመጣብኝ መቶ እንደዚህ ነገር ነው ለ የመጣው ማይነስ መቶ ፕላስ መቶ ከስር ሲገባ ምንሽ ነው የሚጠው ዜሮ ሲገባ ግን ኔጌቲቭ አይመጣም ለምንድ ነው ሶሪ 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 ፖሉን በምሰራበት ጊዜ ኤክስ ኳል ሱ ነው የመጣለኝ እኔ ደግሞ ሀምሳ ብዬ ነው ኬት ነው ሶሪ ከአምስት ያነሰ ና ከአምስት የበዛ ቁጥር ነው የምንሰራው ይቅርታ እኔ የተሳሳትኩት እዚጋ ጋ 50 ብዬ ፖሉን ጽፌ ለማንኛውም እዚጋ ጋ ማይነስ መቶ ኤክስ ፕላስ 500 ይላላ ከ መቶ ያነሰ ቁጥር ስታስገቡ 0 ስታስገቡ ለምሳሌ ፖዚቲቭ ነው የሚመጣው ማለት ነው እዚ ጋ ፖዚቲቭ ይመጣላቸዋል ከ ደግሞ ከፍ ያለ ቁጥር አምስት ላይ ምን ይሆናል ዜሮ ይሆናል ማለት ነው ከአምስት ከፍ ያለ ቁጥር ሲሆን ኔጌቲቭ ይሆናል ስለዚህ ከፖዚቲቭ ወደ ኔጌቲቭ ነው ሳይን ቼንጅ እያደረገ ያለው ማለት ነው ስለዚህ አምስት ላይ ምን ይሆናል ማለት ነው ኤክሳቹ አምስት ሲሆን ማክሲመም ይሆናል ማለት ነው አሁን ኤክሳቹ አምስት ሲሆን ማለት ምን ማለት ነው ቅድም ምንትን ባልነው መሰረት ኤክሳቹ አምስት ሲሆን ማለት ምን ማለት ነው ኤክሳችን አምስት ሲሆን ሀያ ስድስት ሲቀንስ አምስት ዊች ሚንስ ሀያ አንድ ብር ሲሆን ማለት ነው አድሚሽን ፕራይሱ ሀያ አንድ ብር ሲሆን ማክሲመም እናገኛለን ማለት ነው ሀያ አንድ ብር ሲሆን ደግሞ ስንት እንደሚመጣ እሱን ደግሞ ካልኩሌት እናደርጋለን ማለት ነው ሀያ አንድ ብር በሚሆንበት ጊዜ የሚያገኙት ብሩን ኖርማሊ ስላልተጠየቅን ነው መስለኛ ያልሰራው እንጂ ማክሲመም ቶታል ሪቪኒው አድሚሽን ፕራይሱን ነው ኦኬ ይጠየቅ ነው ግን የሚያገኙትን ሪቪኒውን ብንጠየቅ ሀያ አንድ ብርን ነበር የምታስገቡት ኖትፋይ ፍንሺ ስለዚህ አድሚሽን ፕራይሱ ስንት ሲሆኑ የተባላችሁት ማለት ነው ሀያ አንድ ብር ሲሆን ምን ይሆናል ማለት ነው የሚያገኙት ትልቁ ገቢ ሀያ አንድ ብር ሲሆን ነው ማለት ነው ሀያ ብር ከሆነ ያንሳል ሀያ አንድ ብር ሲሆን ትልቅ ብር ያገኛሉ ሀያ ሁለት ብርም ሲሆን ያንሳል ሀያ አንድ ብር ሲሆን ነው ትልቅ ብር የሚያገኙት ማለት ነው አራተኛው ጥያቄ ፎሬ ካምፓኒ ቶታል ሪቪኒው አራቹ እንደገና በአር ተገልጿል ቶታል ኮስቱ ይህን ያክል ተብለናል ፎር ያርድ ሜንቴናንስ ኦፍ ኤክስ ሆምስ አር ጊቭን አር ኦፍ ኤክስ እና ሲ ኤክስ ተሰጥቷቸዋል ይሄ የሪቪኒው ነው ይሄ ደግሞ የኮስቱ ነው ሰፖዝ ዛት የካምፓኒዝ አዲንግ አስር ሆምስ ፐር አስር ሆምስ ፐር ሲል ዴ ማለት ታይም ነው አይደል ስለዚህ ምንድነው ማለት ነው የተሰጠኝ አስር ቤቶች በቀን ተብለናል ይሄ ኤክስ የሚለውም ያው ሆሞች እንደሚል ተገልጿል ስለዚህ ዲኤክስ ባይ ዲቲ ተሰጥቶኛል ማለት ነው አስር የሚለው አዛ ሞመንት ወይም አራት መቶኛው ከስተመር ሳይን አደረገ አዛት ሞመንት ዋት ዘሬ ቼንጅ ኦፍ ቶታል ሬቪኒው ቶታል ኮስት እና ቶታል ፕሮፊት ተብለናል አሁን ዚጋ የተሰጡኝን ጊቪኖች ማወቅ አለብኝ ይሄ አስር የሚለው ዲስ ይዲቲ ነው አራት መቶ የሚለው ደግሞ የኤክሳችን ቫሉ ነው ማለት ነው አራት መቶኛው ስለሚል ማለት ነው በዛው ሞመንት ቶታል ሬቪኒን በምትጠየቁበት ጊዜ ይሄ ሬቬኒውን ገቢውን ያልተጠራውን ማለት ነው እሱን በምትፈልጉበት ጊዜ ምንደምታደረጉት ቀጥታም እንደምናደርገው ይህንን ነው ዲፈረንሽት የምናደርገው ምክንያቱም ሬቱን ነው ፐር ዴውን ነው ማለት ነው ስለዚህ ዲፈረንሽት እናደርጋለን ማንን አራችንን በማን በታይም በዲቲ ስለዚህ ዲፈረንሽት ስናደርገው ይሄ ኤክስ ቫሪያብል ነው ውስጥ ላይ ያለው ስለዚህ እሱ ዲፈረንሽት መሆን ስለማይችል አሁን እዚጋ ብራኬት ውስጥ ያለው ይሄ አንድ ሺ የሚለውን አስቡ ሺ በማን ነው ዲፈረንሽት የምናደርገው በኤክስ ቼንድሩ ላይ ያልኳችሁ ከዛ ዲኤክስ ባይ ዲቲ ማለት ነው

ይመጣላችኋል ማለት ነው ብር ምን ይሆናል ማለት ነው 20 ሪቪኒ ይሆንላችኋል ማለት ነው ይሄ ግን ፐርዴይ ነው ምክንያቱም ዲአር ባይ ያልኩት ስለዚህ ይሄ ይመጣልኝ ማለት ነው አሁን እየሰሩ ያለሁት ማለት ነው እንዳትረሱ ሌላ ኮስት ጠይቀናል አሁንም በተመሳሳይ መልኩ ነው የኮስቱንም እንደዛው ነው የምሰራው ዲ ባይ ዲኤክስ ባይ ዲቲ ተጨምሩበታላችሁ ማለት ነው ስለዚህ ይህንን በኤክስ በሚሰራበት ጊዜ ሶስት ሺው ያው ዜሮ ነው የሚሆነው የኛው ፓርት ሀያ ይሆናል ማለት ነው ስለዚህ ሀያ ሲባዛ ዲኤክስ ባይ ዲቲ ስንት ነው ሀያ ዲኤክስ ባይ ዲቲያችን አስር ነበር ሊተሰጠን ስለዚህ አስር ይሆናል ሁለቱ አንድ ላይ ሲባዙ ሁለት መቶ ይሆናል ማለት ነው ስለዚህ ይሄ ኮስቱ ሁለት መቶ ነው ገቢው ደግሞ ጠቅላላ ያልተጠራው ገቢ ሁለት ሺህ ነው ፕሮፊቱ ስንት ነው ነው የተባለ ትርፋችን ማለት ያገኘነው ገቢ ሲቀነስ ካወጣ ነው ወጪ ጋር እሱ ነው ፕሮፌሰር የሚሆነው ስለዚህ ያገኘነው ገቢ ሁለት ሺ ብር ነው ሲቀነስ ይሄ እንዝኑ ደግሞ የወጣው ወጪ ሁለት መቶ ብር ነው ስለዚህ አንድ ላይ አንድ ሺ ስምንት መቶ ብር በቀን ውስጥ እናገኛለን ማለት ነው አሁን ይሄም ሬት ኦፍ ቼንጅ ነው ሺ አንድ ሺ ስምንት መቶ ብር ምናችን ይሆናል ማለት ነው በቀን ውስጥ የምናገኘው ትርፍ ይሆናል ማለት ነው ባትሪ ሊዘጋ ነው እነዚህን ኤክሰርሳይዞች ሞካክሯቸው ምንድነው አንድ ጥያቄ ብቻ ነው እንዳሁኑ አይነት ተመሳሳይን ጥያቄ ነው ብዙ የሚከብድ ጥያቄ አይመስለኝም ከከበዳችሁ ግን ጠይቁኝ አፕሊኬሽን ኦፍ ደሪቬቲቭ ኢን ሮድ ታክሴሽን የሚለውን በቀጣይ ይሰራላችኋለው ከዛ አንድ ላይ አያይዝላችኋለሁ ቻርጅ ሊዘጋ ስለሆነ ነው መልካም ጊዜ ነላችሁ